ክርስቲያን አይን ጨፍርልኝ ሆኗል ጌታ ከኛ ጋር ነው አሜን ሰላም በለ እስቲ አይነን ክፈለለ እንዴት ነህ ልጅ ጌታ ይወዳል አሜን አንተ ዋና ስራ ምንድን ነው ሰባኪ ነኝ ወንጌል ወንጌል አገለግላለሁ እነቱ ነው ቸርች አለን አንተ አዎ ነበርኝ አሁን ሰዎች ከሰው አዘጉብኝ ጉባኤ ላይ ታክብ ያመጣ ጉባኤ ወደ ላይ ያያ ኢየሱስ አይልም ኢየሱስ አንድ ኢየሱስ ሁለት ኢየሱስ የምናገር አምላክ አለ የምሰማ አምላክ አለ አሜን የሚያይ አምላክ አለ አሜን ለእናንተ ኮንፈርሜሽን ነው አብረን አላደረንም አንነገርም አሁን ነው ማየው ቸርቹ ተዘጋበት ተናዷል አቅም ወርቆ ቁጭ አድርጓል ይያለ ነው ጌታ እየሱስ ከዚህ በኋላ በቅርብ ግን ታያላችሁ በኢትዮጵያ ውስጥ ታላቅ ነብይ ሆኖ አሜን ታላቅ ነብይ ሆኖ አሜን ታብቀይ ዛጋ ጌታ ካንተ ጋር ነው ዛሬ ማታ ምርኮ ይመለሳል እስቲ አሜን ደስ ያለው ለጌታ ማን ነው ክብር የሚያመጣ እስቲ አንቺ ጨፍጂ እስቲ በቅርብ ግን እጥሎ ግን ከዚህ በኋላ ወር በኋላ ሐሳብን ተረዳች? ማሚ እንዴት ነሽ? ጌታ ካንቺ ጋር ነው። ዛሬ እንኳን መጥቶ እዚህ ቤት አሜን። የት ነው ቤቶት? አዲስ ገበያ ነው አጃ አርሳባኖት አዎ ዛሬ ጸልያለሁ አሜን ምን እንፈልጋለሁ አይኔ እንደ ከአመት በላይ ሆኖ ይቀላል ስሮቺ በሙሉ በዚህ ጋር በጦር እንደተወጋ አይኖችን ለጥለኝና ደም ግፊትና አይኖችሽ ናቸው ተብሎ አይኔም በጸሎት ነው ይበራው እንዲ ተደፍኖ ነበር አሁን በቃ ስሮቹን በሙሉ ጨምልቶ አክሞች ምን አሉሽ አክሞቹ በቃ እየተመላለስ ጠብታው ነው ሰጭ ነው የሚሉኝ ሁልጊዜ አሉ እና ደም ግፊት ውስጥ ግን ለውጥ የለም ለውጥ የለም ይሄ ነው ሰይጣን ያሰበው አሁን ጠብቂ አሁን የምናየው ጉዳይ ይሆናል አንድ ሰው ነው ኢየሱስ አይልም ኢየሱስ አንዴ ይቆማል የት ነው ቤቶት ማሚ ገዳም የት ነው ቤቶት ገዳም ነው አንዴ አይንሽ ጨፍኝ እስቲ አይንሽ ጨፍኝ አሁን ሳየው ስሜቱ እንዲህ ነው ጌታ ግን ቦታው አሳየኝ ባይጸል ኖሮ ምሆኖ ግን ከ15 ሰከንድ በኋላ ሁሉ ሰላም አሜን አንዴ እስቲ አይነሽ እስቲ አይነሽ ገፍታለ ማሚ እስቲ አንዴ እንዴት ነሽ ምን ነው የሚያሞተው አናቴን ይወገኛል ህ አናቴን ይወገኝ አናቴ ወቆታል ጉባኤ ለጌታ ክብር ያመጣል ባለፈው አነበረኩ ወገቤ ነው ብልት ያየው ግዴ ልክ አይደለም ጡቴ ነው ልክ አይደለም እግሬ ነው ልክ አይደለም ቦታው እጥዩ አናቱን ቱ ቱ ለጌታ ክብር አምጡ እስቲ ጉባኤ ኢየሱስ አይልም ኢየሱስ አንድ ኢየሱስ ሁለት ኢየሱስ የመጨረሻ
ኢየሱስ ዛሬ ማታ ምርኮ ይመለሳል አሜን ዛሬ ፈወሳለሁ አሜን ማሚ ዛሬ ፈወሳለሁ ገዳም ነበርው እንዴ ነው ኩትና ባዛሬው ሮሞ ነበርኩ ጋዛሬው ውስጥ እኔ ነኝና ዘመድም የለኝ ምንም የለኝ ምን እዝጋብር ብቻ ተቀበልኩና እዝጋብር ነው ወድ እሰይ ጌታ መልካም አይደለ መልካም አሁን ነገ አይደለ ዛሬ ይፈወሳለሁ አሜን ዛሬ ይፈወሳለሁ አሜን ሆይ ኢየሱስ አባቴ ሆይ እይቱ ተነስተዋል ፈሰያሉ ደም ተቆሟል አሜን ጤኖ ተመለሰ አሜን በሽታው ተነሳ አሜን እግዚአብሔር ያስገርሞታል አሜን ዛሬ ማታ ቤት ይሄዱ ለስድስት ወር ከምናም ያልተኙ እንቅልፍ ዛሬ በግዜ ይተኙ ጧት ነው የሚነሱ አሜን ሰላም ሆነዋል አሜን ጌታን አመስግነውላቸው አንደ ይመጣሉ እስቲ አሜን አሜን ድንቁ ኢየሱስ ድንቅ ያደርጋል እስቲ አንደ አይንን ጨፍን እስቲ አይንን ጨፍን አይን ይጨፈን አሁን ባልጸልይ ቀን በኋላ አቤት አንድ ቀን አሁን የዛሬ ቀን ዝም ብሎ እንደማንኛው ቀን ይታያል አይታየም ለኔ አይታየኝ እንደማንኛው ቀን ሰላም በለስቲ እንዴት ነህ ልጅ ቆንጆ አባት ነህ ምን ትፈልጋለህ ልጅ ከውጪ ወይዶ ነበር ዩኒቨርሲቲ ያለ የሆነ ህንድ እምነት ያምናል እዚህ ላይ የተላከ ነገር አለ እሺ አሁን ታሞና ያለው ልክ እዚህ በገባ በገባ ጊዜ 3 ቀንም 2 ቀንም ሳይቆን ስትሮክና ደም ጉባኤ ለጌታ ክብር ያመጣል ኮይና አግሮሚየ የሆነ ድራማ አይመስል የሆነ ቀልዳ አይመስል ይችላል ጌታ አደረ ምላቱ ወደ ሊንገራቱ የሚያወራን በሚያወራና ባወራ ሳውስ ሊውነት የለም ባለቤቴ አላልኩ አንተ አላልኩ አይሆንም እንዳትሉ ይሆናል ባልጸልይ ኖሮ አይሆንም እንዳትሉ ሰላሞን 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 ነይ ጀማ ጀማ እና ሰላም በለ ሁሉ ያማረ ይሆናል አሜን አሁን ልጅ ፎስ ነው የምትለው አዎ ፎስ አንተ አንጨፍን ብዬ ኮኔ በሶስ ቀን ውስጥ ልጅ ስሞት ነው በጉባኤ ያሳየው የሞት መንፈስ እስኪ ጉባኤ አንዴ አይሆንም ይበልስ አይሆንም እስኪ አይሆንም ሰንደ አይሆንም ያውራ ያለው እኔ አንድ ሰው እንኩ እንጂ እየሰራ ያለው የጌታ መንፈስ ያንተንም ያንቺንም ይፈታ ነው አሜን ዛሬ ማታ ቋጥሮ ይፈታል ይፈታል ታሪክ ይቀየራል ይቀየራል አንቺ ቆምሽ እንጂ እኔ ምንሽ ሮዛ ሮዛ አሜን ናይ ዘጋ ለጌታ ክብር አምጡ እስቲ ወይኔ እዚህ ግቢ ቆም እዚህ ጋ አንሳነ ኢየሱስ አይልም ድገም እስቲ ኢየሱስ እኔ በዚህ ጉባኤ የማይወደልኝ ገራቸው ያለቀ ነገር አሜን ያው በጌታ ፍቴ አሜን ይሄ ወር ለብዙዎቻችሁ የደስታ ወር ይሆናል የት ነው ቤትሽ እኔ መካኒሳ ከኢትዮጵያ ውጪ ነበርሽ? የት ነበርሽ? ዱባይ። ዱባይ ነበርሽ? አዎ። ራሄል አንቺ ነሽ? ነይ ቶሎ ብለሽ። ለጌታ ክብር አምጡ እስቲ ለልታ ጭብጨባ። ይሄድልኝ ዘግሮምየ ነይ ዘቁመስ ኢየሱስ ጌታ ነው አሜን ዛሬ ማታ ለብዙዎቻችሁ የምስራች አሜን ለብዙዎቻችሁ የምስራች አሜን ያለቀ ጉዳይ ወደ እጃችሁ ይገባል ይገባል ና በዚህ ግባ ጉርምየ ማሚ አንደ ቆምስት
ሲኒ አልሞት ምስቲ አልሞት ድገ ምስቲ አልሞት ድገ ምስቲ አልሞት ና ጉርሚየ አንደ ይቆማሉ እንዴት ነሽ ወደ ቤትሽ ገብቼ ሳየው አይጥ በጣም ብዙ አይጣ ያለው አይጥ ማንጋናው ያው ቤትሽ ጉርዚም ቤትሽ ተከቧል ዙሪያ ሁሉ አይዛቦች ናቸው ቤትሽ ውስጥ ግን ይሄ ነው የማይባል የማይቆጠር አይጥ ልክ ነኝ ነይ እዚህ ጋ ነይ እዚህ ጋ ነይ ወደዚህ ያጁን ከፈቁ በእናታችሁ አሁን በዚህ ሰዓት በዚህ በመጥፎ ጊዜ ላይ የዋ ጴንጤ መሆን አያዋጣችሁ ሰይጣን በብዙ ይዋጋችሁ አይደል እኔ ዛሬ አንድ ቃል አውጣለሁ ከመታቁ ከመታቁ በየተኛ ሁኔታ ሌላ ተልቆ ይዞ የመጣ በኢየሱስም የተኛው ፍጥረት ከዚህ ማታ ጀምሮ በታቶ ድጋሚ አይመጣም አይመጣም አይታ አይመጣም አይመጣም ኢባባ አይመጣም አይመጣም ጨለማ አገኛችሁ ቤታችሁ ሙሉ ይሆናል ይሆናል እስ ነገሬ ይቀየራል ነገሬ ይቀየራል እስ ኃይሌ ይታደሳል ኃይሌ ይታደሳል እስ ስሜ ይቀየራል ስሜ ይቀየራል ደስ ያለው ጌታን በልልታ በጭብጨባ ያከብራል ና ዝጋ እስ ከማጋ ነው መጥቶ ከይደጋ የታለች ነይ ተረብለሽ ለጌታ ማን ነው ክብር ደስ ያለው ለልታ አጭብጨባ ደስ ብሎት ለጌታ ክብር አምጡ እስቲ ናይ ተለብለሽ የት ነው ቤታችሁ የት ነሽ ከታ ጋር ነው ታችሁ እዚሁ ነው ናይ ሰላም በይ እኮ በአዲሱ ወር ቀን 3 ላይ ሞት አልኩ እሱ እሱ ሲሞት አየኩ እኔ ዞር ስል ሞት ሞት እሱ ሞቶ ተከተል አንተ ተከተል ተከተል ተከተልነት